ምቹና ደህንነታቸው የተጠበቀ ለማድረግ ግብ ተጥሎ እንቅስቃሴ ከተጀመረ ሁለት ዓመታት ሊቆጠር ነው። በእነዚህ ሆስፒታሎች ይህንን ለውጥ ለማምጣት ከምክትል ጠቅላይ ሚኒስትር ጀምሮ ርዕሳነ መስተዳደሮችና ሌሎችን ከፍተኛ አመራሮች ድጋፍ እንዲሰጡ መደረጉ ይታወቃል። ባንጋፋው የጥቁር አንበሳ ስፔሻላይዝድ ሆስፒታል የታሰበው ለውጥ ያለመምጣቱን ተስፋ ያባተ በተከታዩ ዘገባ ይነግረናል። እንከታተል። አገልግሎት መስጠት ከጀመረ ከ50 ዓመታት በላይ ሆኖታል። በቀን ከ1000 እስከ 1500 ህሙማን የሚያስተናግደው የጥቁር አንበሳ ስፔሻላይዝድ ሆስፒታል ሆስፒታሉ ከጊዜ ወደ ጊዜ አገልግሎቱን እያሻሻለ መምጣቱን ቢገልጽም ሆስፒታሉ ያነጋገርናቸው ህሙማን ግን አገልግሎት አሰጣጡ ችግር እንዳለበት ጠቁመዋል። በተለይ ደግሞ አካባቢውን ለህሙማን የተመቸና ጽዱ ከማድረግ አንጻር በርካታ ችግሮች እንደሚገኙ አስተያየት ሰጪዎቹ ገልጸዋል። ትልቅ ሆስፒታል ነው። የገጠር ሰው ይመጣል፣ የከተማ ሰው ይመጣል፣ ሀብታም ይመጣል፣ ድሀ ይመጣል። መጸዳጃ ቤት ግን በጣም ችግር ነው። እኛ የሰለጠን ሰዎች ተብለን እንፈረጃለን። እዚህ ጋር ግን ሽንት የምንሸናበት ቦታ የለንም። የውሃ ችግር አለ። መጠለያ የለውም። በፀሐይ ላይ ነው እና ሜዳ ላይ ነው ያለው። ያው ይሄ አንዱ ራስ መቻል ችግር ነው። በተለያዩ በሽታዎች ያው ችግሩ እጅግ በጣም የሰፋ ነው። የምንቀመጥበት ወንበር እንኳን የለም። ስለዚህ የቱ ጋር ነው በሽተኛ ራሱ የሚቀመጥበት? ሰው ተሸክሞት የመጣውን ሰው ምን ላይ ነው የምናስቀምጠው? ስለዚህ ይህንን በጣም ትኩረት ተሰጥቶ መሰራት አለበት ነው የምለው። መጸዳጃው ቶ በአጠቃላይ ጎዳና ቢወጣ ይሻላል። ስለ መጸዳጃው ምንም እንድናወራ እንችላለን። የሆስፒታሉ ሜዲካል ዳይሬክተር ዶክተር አብዱልቃድር መሐመድ በአገልግሎቱ ላይ ችግሮች መኖራቸውን አረጋግጠዋል። ችግሮቹን ለመፍታት የሚያስችሉ ተግባራት እየተከናወኑ መሆኑንም አስረድተዋል። ሜዲካል ዳይሬክተሩም የምርመራ ክፍሎች አካባቢ ያሉ ሽንት ቤቶች ተዘግተው ጊዜያዊ መጠቀሚያ ሌላ ሽንት ቤቶች እናዘጋጀን። እነሱ ሽንት ቤቶች ተሰርተው ወደ እንትን በሚገቡበት ጊዜ ወደ ላይ ነው ያነፍለ። ስለዚህ ፍሳሽ መስመሩ እንዳለ እንደ አዲስ አበባ እየተጠና ያለ እንደ አዲስ መሰራት ነው። ስለዚህ እዛ አካባቢ ሙሉ ለሙሉ መሰረታዊ ለውጥ የሚያስፈልጋቸው ነገሮች ናቸው ያሉት እና በዛ ሂደት ነው የሚሄድ። ዞሮ ዞሮ ግን ምንድነው ያ ተብሎ ስለማይጠበቅ ሽንት ቤቶች ከፍራል ይሰራል። እንግዲህ አንድ ወር ይሰራል ከነገ ይበላሻል። አንድ ወር ይሰራል በዛ መንገድ መቀጠል አለብን እስከ መጨረሻ የሚል መስለኝ እና መሰረታዊ የሽንት ቤቶች የማስተካከል ስራዎች የሚሰራበት ሁኔታ ነው። ሆስፒታሉ ከአገልግሎት አሰጣጡ በተጨማሪ በንብረት አያያዝና አወጋገድ ላይ ከፍተኛ ችግር እንዳለበት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባደረገው ቅኝት አረጋግጧል። ከዚህ የመጡትን ሆስፒታል አልጋዎች፣ የሕክምና መሳሪያዎች በተለያዩ የጤና ተቋሞች ሆስፒታሎች አዲስ አበባ ሳሉ ከአዲስ አበባ ውጭ አሉ በእርዳታ መልክ እንዲጠቀሙበት ሰጥተናቸዋል። ሆስፒታሉ በርካታ አልጋዎችና ቁሳቁሶችን ለሌሎች የሕክምና ተቋማት በመስጠት ማስወገዱን ቢገልጽም